ሐኪም ቤት ሲሄድ እኔ ኡርጉዝ ነበርኩና ኡርጉዝ እንደወርኩ ሆንኩ ነው የተናገረኝ። ከዛ መጀመሪያ ጊዜ ሲሄድ የአራት ወር ኡርጉዝ ነሽ ተባል፣ የሁለተኛ ጊዜ ሲሄድ ደግሞ የስድስት ወር ተባል። ከዛ ዳር አራት እዚህ መጣን። ከዛ እዚህ መንፈሱ ጮ እዚህ ወጥቼ እዚህ ወደም ጨው ደግሞ ከዚህ እኔ አላገኘውም እሷ አገንታ ነበርና ያ ጨው ይዘን የተጸላበት ጨው ይዘን ገብተን ነበር ወደ ቤታችን። ወገቤን አመመኝ አልኳት ለጎረቤቴ። እሷም ቤት ውላ አታውቅም እግዚአብሔር የኔን ህይወት ልታደግ ሲል ነው እሷም ቤት ያዋለ እንጂ ቤት ውላ አታውቅም ነበር። እኔ እንደ ቁርጠት ነገር በጣም መጣደፈኝ። ሲያጣድፈኝ መስታጠባ ነበረና በቃ ወደ ውጭ የራሱ ማውጣት አልሰጠኝም እና መስታጠባ ቶሎ ብዬ ከጓዳ ውስጥ ገብቼ አምጥቼ መስታጠባ ላይ ቁጭ ስል ይኸው በፎቶ ስክሪን አንስተናል። እግዚአብሔር ስሙ የተባረከ ይሁን። ኦኬ፣ ይሄንን ነገር እኔ ሳልሆን ማየት ያለብኝ አንድ አምስት ሰው እንዲያይ ነው የምትፈልገው። በጣም የሚያስፈራም ነገር ነው። በጣም በደም የተሞላ ነው። ጥፍር አለው። በጣም የሚከብድ ነው። በጣም የሚከብድ ነው። ያስፈራል፣ ያስጠላል። በጣም የሚገርመው ነገር ብዙዎቹ ማየት እንኳን አልቻሉ። በጣም እንግዲህ ሎክ ስም በጣም ያስፈራል። እንኳን ይሄ ከሴት ልጅ ማህፀን አይደለም። እኔ እንጃ። ኦ ማይ ጋድ። እስቲ እዩ ግን ምንድነው? ምን ይመስላል ግን? እግዚአብሔር ሰው በመሰውያው ላይ ቆሞ ማገልገል ሲጀምር ተአምር ነገር ይሰማው። እዚሁ ነው ተፈውሼ ሮጥኩት። ሰላም ሰላም፣ እንዴት አደራችሁ? የእግዚአብሔር ቤተሰቦች እንዴት አደራችሁ? ክብር ለኢየሱስ ክርስቶስ ይሁንና ትንሽ እግዚአብሔር ያደረገልኝን አጠረጠር አድርጌ መናገር ፈልጋለሁ። ዳር አራት እዚህ መጥቼ አንድ ጎረቤት የነበረችና እኔስ በጌታ አልነበርኩም፣ ኦርቶዶክስ ነበርኩ። እና ከሷ ጋር አንድ ቀን ቤቷ ውስጥ የእግዚአብሔር እንትን የመንፈስ እንትን ተከፍቶ ቤቷ ውስጥ እሷ ጋ እጄ እሷ ጋ አየሁና አንድ ቀን እዛ እንሄዳለን እና እኔ የእግዚአብሔር ሰው ደረሰ ላቀውን አላቅም ነበር። እና እዛ እንሄዳለን እኔ እዛ ወስድሻለሁ ብላኝ ነበረና ከዛ እሺ ብለን ብዙ ቀጠሮ ይዘን ነበረና አልተመቸንም። እያዝን ብቻ አንድ ቀን ህዳር አራት እዚህ መጣን። ከዛ መንፈሱ ጮኸና ወደዚህ ወደ መድረኩ ወጣ እና ሐኪም ቤት ሲሄድ እኔ ኡርጉዝ ነበርኩና ኡርጉዝ እንደወርኩ ሆንኩ ነው የተናገረኝ። ከዛ መጀመሪያ ጊዜ ሲሄድ የአራት ወር እርጉዝ ነሽ ተባል፣ የሁለተኛ ጊዜ ሲሄድ ደግሞ የስድስት ወር ተባል። አልትራሳውንድ ተነሲና አምጪ ተባል። አልትራሳውንዱንም ሳነሳ እርግዝናው በሰላምና ደህና እንደሆነ ነው የተናገረኝ። ከዛ ህዳር አራት እዚህ መጣን። ከዛ እዚህ መንፈሱ ጮ እዚህ ወጥቼ እዚህ ወደቅኩ። ከዛ ወደ ቤት ሄድን። ሰኞ እለት ወገቤን አመመኝ አልኳት ለጎረቤቴ። እሷም ቤት ውላ አታውቅም እግዚአብሔር የኔን ህይወት ልታደግ ሲል ነው እሷም ቤት ያዋለ እንጂ ቤት ውላ አታውቅም ነበር። ያን ቀን ግን ቤት ነበረች። አረ ዘድ ወገቤን አሞኛል ስላት፣ አይ ማታ የተሸከምነው ጀርካን ነው አለችኝ። ጀርካን ማታ እሁድ ከዚህ ገብተን ተሸክመን ውሃ አምጥተን ነበረና ከዛ እሺ አለችና ገባ። ያ ውሃ ጨው ደግሞ ከዚህ እኔ አላገኘውም እሷ አገንታ ነበረና ያ ጨው ይዘን የተጸላበት ጨው ይዘን ገብተን ነበር ወደ ቤታችን። ከዛ ጨውን ደግሞ ማታ ሰጣኝ ነበር። ውሃ ላይ ጨመርኩና ያን ጨው ጠጣው። አሁንም አልተወኝም። እሷም መጣች በሃይላንድ ጨውን ጨምራ በጠጭ አለችኝ። እኔ ጋር መታ ቤቴ እኔ ተኝቼ ነው ያለሁትና ጠጭ አለችኝ። እሺ ብዬ ጠጣሁ። አይ ሰዓት ጨርሼ አልሄድም ጠጪና ጨርሼ አለችኝ። አሁንም እሺ አልኩና ጠጥቼ ጨረስኩ። እሷ ቆማ እያለች ማለት ነው። ከዛ ጨርሼ አሁንም በጣም አመመኝ። ተኝቼ ነው ያለሁት። በቃ እሷን እየመሰለ በሂልም በቃ ይሆን ያልተኛውም ግን ቤቴ መሀል ላይ ቆምና በጌታ በኢየሱስም የምትል ነገር ይመስለኛል ብንን ስል አሁንም እሷ የለችም። አሁንም ትንሽ የተኛው ስመስል ውጪ በር ላይ ቆማ ይመስለኛል የሆነ ስካባይተር መሬት የሚቆፍረው መኪና ይዞ የሆነ ሰውዬ መጥቶ ተነሺ እንሂድ እየጠበቅንሽ ነው ይለኛል። ከዛ አሁን እሷ በሯ ላይ ወጥታ በናዝሪቱ በኢየሱስ ክርስቶስ ስም በዚህ ዛሃት ልትሄድ ነው ትላለች። አሁንም በር ላይ ብንን ስል አሁንም ማንም ካጠገቤ የለም። ከዛ የሆነ እንደ ቁርጠት ነገር ለቀቀብኝ። አሁንም ፍርፍር እዛ መጣ ያን ጨው ጨምሬበት ነው የሰራው። አሁንም ይሄን ፍርፍር ቢያለችኝ ከዛ እሺ አልኩና ያን ፍርፍር ሁለቴ እንደጎረስኩ አልዋጥ አለኝ። በቃ ወደ ላይ አለኝ። ከዛ እሷ ወታ ስደት ፍርፍሩን ከጭንቅላቴ ላይ አርጌ በቃ ቁጭ አረኩና አሁን የሆነ እንደ ቁርጠት ነገር በጣም መጣደፈኝ።
ሲያጣድፈኝ ይው መስታጣባ ነበርና በቃ ወደ ውጭ የራሱ ማውጣት አልሰጠኝምና መስታጣባ ቶሎ ብዬ ከጓዳ ውስጥ ጋብቻ አምጥቼ መስታጣባ ላይ ቁጭ ስል ይው በፎቶ ስክሪን አንስተናል። እግዚአብሔር ስሙ የተባረከ ይሁን። ለጌታ ከፍ ያለ ጭብጨባና ለልታ አምጥ እስቲ። ኦ የሚገርም ነው የሚገርም ነው የሚገርም ነው። እኔም መስል ከማጻኔ ውስጥ ወጣ ከማጻኔ ውስጥ ወጣ ማለት ለጌታ ከፍ ያለ ክብርና ለልታ አምጡ። ኢየሱስ ክርስቶስ የተባረከ ይሁን። አሜን። ይሄ ምናልባት እንግዲህ እንዴት እንደምታስቡ አላቅም ግን ግዴላችሁም ቢገባችሁም ባይገባችሁም እግዚአብሔር ተአምራት ያደርጋል ብላችሁ ምታምኑ ዛሬ ውስጥ ያለው ነገር ይወጣል እጢ ይወጣል ምን ይወጣል ኦ ማይወጣ ነገር የለም ምን ሰው ጭቹን ያንሳ ከዚህ ከበላይ ከፍ አርጋችሁ እልልታ ጨብጨባ። There is a miracle. Hallelujah. ይሄ ተአምራት ነው። ኢየሱስ ክርስቶስ የተባረከ ይሁን። አሜን። አስደናቂ ተአምራት አስደናቂ ተአምራት የእግዚአብሔር ያምላካችን ስም የተባረከ። ከዛው ዲ ጤነኛ ሆንሽ? አይ ከዛ በኋላ አላመመኝ። ምናልባት እርጉስ ስለተባል ወድሽ ውስጥ የቀራ ነገር ይኖርልና አኪም ቤት ይጂ ብሎ ባለቤቴ ሲቆጣኝ አኪም ቤት ሄድኩ። አይ በፍጹም እርግዝና አይደለም ቢያንስ ውርጃ ቢሆን እኮ ማጸንሽ እንትን ይል ነበር ግን አይደለም ኖርማል ነው አለችኝ። አሞኝም አቅም በቃ ኖርማል። ለጌታ ከፍ ያለ ክብርና ለልታ። ለአንድ ሰው መልእክት እናገራለሁ። ይሄን መልእክት አሜን የሚል ሰው ይሆንለታል። በውስጣችሁ እጢ ያለባችሁ ሰዎች እጢውን ዶክተር ካየው በቀጥታ የሚያዘው ኦፕራሲዮን መቀደድና መውጣት አለበት። ኢየሱስ ክርስቶስ ሲያየው ደግሞ ያዘዋል። አሜን አላላችሁም? አሜን። በእጢ ምክንያት መውለድ ያልቻላችሁ ይሄንን ምስክርነት ሰምታችሁ ከዚህ ፕሮግራም በኋላ እጢው ሳትነኩ ቢላ ሳይነካችሁ እግዚአብሔር አምላክ ከውስጣችሁ ያወጣዋል። አሜን። ለጌታ ለልታና ጭብጨባ አምጡ። ያስደናቂ ምስክርነት ነው። የእግዚአብሔር ሰው በፎቶ ላይ እንዳየነው በባህር ውስጥ የሚኖር ኦክታፐስ የሚባል አይነት የእንስሳ ቅርጽ ያለው ነው። ወደ አምስት አይነት ጭራ አለው። በመካከለኛ ማስተጣቢያ ሙሉ ደምና እሱ ነው የወጣውና ሰው ቀላል ነገር እንዳይመስለው ነው የወጣው። ኦኬ ይሄንን ነገር ማየት አለብን እንደገና። ኦኬ እዚህ ውስጥ ግን እኔ ሳልሆን ማየት ያለብኝ አንድ አምስት ሰው እንደይ ነው የምትፈልገው። እስቲ አንድ ሰውጅ የሚያሳየኝ ይሄንን ነገር። ኦኬ አንተ ወንድሜ አንድ አንቺ ሁለት አምስታችሁ ተሎ የምታዩትን ነገር ትነግሩናላችሁ። ምክንያቱም ይህ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር የሚነገር ነው። እስቲ ወንድሜ ያየኸውን ነገር ትነግረናለህ። በጣም ከባድ ነገር ነው። ከአይምሮ በላይ የሆነ ነገር ነው እግዚአብሔር ያደረገው። እግዚአብሔር እናመስግኑት በእውነት። ምን አየኸው ወንድሜ? ያየኸውን ነገር እኔ ያየሁት የሆነ የተበለተ ዶሮ መስሎ አምስት ጣቶች ከዛም በላይ ነው ቢቆጠር በጣም ብዙ ነው። መሃል ላይ የዶሮ ሆድ ይመስላል እና እግሮች አሉ የተለያዩ መጠን ያላቸው እግሮች አሉ። የእግዚአብሔር ሰው ይሄ በጣም ከባድ ነው። ከአይምሮ በላይ ነው። ኢየሱስ የተባረከ ይሁን። ለጌታ ከፍ ያለ ለልታ ጨብጨባ። የታምራት ነው። የጌታ ስም የተባረከ ይሁን። ዋው በጣም የሚያስፈራም ነገር ነው። በጣም በደም የተሞላ ነው። ጥፍር አለው። በጣም የሚከብድ ነው። በጣም የሚከብድ ነው። ያስፈራል። ከሰው ውስጥ የወጣ የሚመስል ነገር አይደለም። በጣም የሚዘገንን ነው። ዋው ጌታ ይባረክ። ጣት ያለው ነገር ምናምን ነው የሚታየህ አንተ? በጣም በጣም በምስሉ ላይ የምታየው ጣት አለው። የተለያየ ክፍሎች የሰውነት ክፍሎች ያሉት የሚመስል ተንቀሳቃሽ ነው። በጣም የሚያስፈራ። ለጌታ ከፍ ያለ ክብርና ለልታ አምጡ። ይህ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ታምራት ነው። ምን ይታይሻል እቴ? ዋው እታችን በጣም የሚያስፈራ ነገር ነው ያየችው። ሎክ ስም በጣም ያስፈራል። እንኳን ከሴት ልጅ ማጸን አይደለም እኔ እንጃ። ኦ ማይ ጋድ እስቲ እዩ ግን ምንድነው ምን ይመስላል ግን? ኦ ጂሰስ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብርና ለልታ አምጡ። የሚዘጋውን የሚዘጋበት የእግዚአብሔር መንፈስ ዛሬ ለአንድ ሰው ታምራት እንደሚያደርግ ይናገረኛል። ጌታ ኢየሱስ ይባርካችሁ። ምንድነው የሚታይሽ እቴ? ያስጠላል በጣም
واو مايت انكوانا قطوة شوال يه كسوست يوت او نگر كتتسألي بوحالا اكزيابير يادرغو تأمراتنو ميگرمو نگر بزوش چو مايت انكوانا لچالو بتام انگدي من اينت كباد نگر اندوهونا ايو تشاك ما ينورچو منافستو كوت ابو حالا لوك هي وسطو ايال غن سي غلابت يسماش نبر ليلا غزي بفيت يوني سينكاساكاس يسماش نبر ازي غا راسو قچبيه بقى ازي وسط غبطوبني راسو مقمتنا انتن اوكي لك منافستو سي طرو نو يتصلي ايال زي وسط غبا غبابني زي وسط بقى منكاساكاس كله اكوني نبر amazing amazing لقيتها ليسوس كريستوس كبر سطو يمياس دلنك رقرنا وغنوش بتعام سمو اهون يهون زاري يايو يالوت نقرنا برا بانوينتينج تيفي چانال كازي بفيت يتدقم بات بمتو سمانيا شيرو منامن يتدقم فوتو كوهو دوست يوتا سنتو چاچو يايياچو نبرا زاري بتعام ميقرمي نقر السونو فوتو يمتاو كبالي جينيرنو يسوس يتباركيو كازي بلاي تعمرات زاري هون الله چوال آمين يكزيابر منفس تسألو فوتو كوستاتشو يتدقم بات فوتو يتالاتشو ندزي مننتو ما يتاوك عوري يتالاتشو كوستاتشو اباب يتالاتشو مسمار يتالاتشو ندهت بلو ندقبالاكم جن اكزيابير عملاك وستاتشو بدقمت يقبون بعد نگر زاري با يسوسم ياوت عوال هاي اللي اكزيابير نونا للتاتش ابشابالاكي تامتو هاليلويا እታችን ጓደኛዋነች ፎቶ ያነሳሽው አንቺ ነሽ አይ በባለቤቴ ስልካን ስቼ ነው ግን ያው ከስልኩ በደንብ ስለማሳይ ወደ ሷ አስተላልፋለሁ ይሄንን ዳታ ደግሞ ሚዲያ ክፍሎች ወደ ራሳችሁ ታስተላልፋላችሁ በካሜራ ብቻ አይበቃም ዳታውን ራሱ ታስተላልፋላችሁ በኋላ ላይ እግዚአብሔር አምላክ ስሙ የተባረከ ይሁን አንቺ ምንድነው ያየሽው ነገር እስቲ ምንድነው እስቲ ምትዩ ነገር ምንድነው ስለዚህ ነገር የዛን ቀን ሰኞ ቀን እኔ እቤት አሉልም ስራ ነበርም ሙሉውና አላወኩም ግን ስቆይብኝ ምን ሆና ነው ብዬ አንኳኳው ትግስት ስላት ወገቤና ሞይ ነው ስትል ትላንት የተሸከምሽ ጀሪካን ነው አልኳት ተመልሼ የገባውና የሆነ ነገር ቅርቅር ሲለኝ ጨው ከዚህ ጄድኩትን ፍርፍር ላይ አርጌ ሰጠዋት አልበላችሁም ቁጭ አረገችው ትንሽ ቆየውና አሁንም ተመልሼ በጥብጬ በውሃ ጠጪ ስላት አይ አልፈልግም አሁን ጠጥቻለሁ አለች አይ እዚህ ቆሜ ያየውሽ ጠጪ አልኳት ጠጣችሁ ከዛ ወደ ውስጥ ስገባ እንደዚህ ቆየው ስትል መንፈሳዊ ከፍቼ ነበር አንኖይንቲንግ ከፍቼ ድምጹን ጨምሬያለሁ በመጀመሪያም ወደዚህ መምጣት የፈለገችው በዙም አገልግሎት ከአውሮፓ አንድ ህፃን ልጅ ሆስፒታል ቁጭ ብሎ እየተጸለየለት ነበር ወርቆ በዛው ቀረተ ብሎ ዙም ላይ እሱን ሰምታ ነው መምጣት ፈልጋለሁ እና መፈወስ ፈልጋለሁ አለችኝ እሺ እንሄዳለን ምን ነበር ሃይማኖቷ ኦርቶዶክስ ናት አንተዋወቅም ራሱ ቅርብ ጊዜ ነው ወደ ሞጆ የመጣው ስለ እግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ አስጡ እግዚአብሔር ኦርቶዶክሶችን ይባርክ ነገር ግን ለህቴ የደረሰላት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አሜን ባለም ዙሪያ ያላችሁ በትኛውም እምነት ያላችሁ ኢየሱስ ዛሬም ተአምራት ያደርጋል አሜን ይህ የመንግስቱ ወንጌል በመጨረሻው ዘመን እስከ ምድር ዳርቻ ድረስ እንዲሰበክ የእግዚአብሔር መንፈስ አሁን እየሰራ ያለው ስራ ነው ኑ ይሄ ኢየሱስ ለእናንተም ድንቅ ያረጋል ህይወታችሁንም ለጌታ እንድትሰጡ በዚህ አጋጣሚ ነግራችኋለሁ ወይም መክራችኋለሁ እግዚአብሔር ይባርካችሁ እናንተ ግን ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ አምጡ ሁላችሁ የሚገርም ነው እና አሁን ጌታን ተቀበላለች ወይስ አዎ ተቀበላለች ትምርትም ጀምራለች አዎ ከሞጆ ስለሆነ የምትመጣው ሰዓት ያረፈደሽ ነው ያው ታስተካክላለች ግድ የለም እግዚአብሔር አምላክ ይረዳታል እስቲ ጉባኤው ጆቻችሁን አንሱና በኢየሱስ ስም በሉ ኢየሱስ ለዘላለም ለዘላለም በቤቱ ትተካያለሽ ተካያለሽ ኢየሱስ ራሱን ገልጾልሻል አሜን አንቺ እቴ ታላቅ ነገር ይሆንልሻል እግዚአብሔር አምላክ ይባርክሽ ወነት የሚያስደንቅ ነገር ነው እስቲ ደግማችሁ ለጌታ ለልታና ጭብጨባ አሜን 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 ይገርም ነው እህታችን እየሰገደች ነው ለእግዚአብሔር ክብር ዋው እግዚአብሔር ይባረክ ስግደት ለሚገባው ጌታ ኢየሱስ ክርስቶስ የተባረከ ይሁን ያጨበጨባችሁ ሸኙዋት ድንቅ ነው እግዚአብሔር ድንቅ ምስክርነትን አሰምቶናል ተባረከ እህታችን
يا أنا قفاتي فلقال أتكلم أنت بس هو نون دزيونة شو يدقمت يتنقلا خمسة هولت أجان أنتوش بالنظرة تجتها بيسوس صبر يتشو هالو هاي لا تشو تصبروا بالنظرة تجتها بيسوس لك أشو out free نتو بالنظرة تجتها بيسوس በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።